ስቴፕ ምንድነው ማድረገው ይሄንን ነገር ኮኔክት ማድረግ ፈለኩ ኮኔክት ለማድረግ ደግሞ ቱል ያስፈልገኛል ኮኔክት ማድረግበት ቱል ማለት ነው አሁን እንግዲህ ተመልከቱ ቨርቹዋል ማሽናችሁ እንደዛ ያደረጋችሁ ተስፋዬ ምን ለምፈልገ ራሱ ኮምፒውተር ላይ ሆኖ ቨርቹዋል ማሽኑን አክሰስ ማድረግ ፈለገ ያንን ለማድረግ የምንጠቀምባቸው ብዙ ቱሎች አሉ ከነዚህ ቱሎች ውስጥ ዋነኛው የምንጠቀመው ፓቲ የሚባል PUTTY የሚባል ሶፍትዌር አለ ማን የሚባለው ፓቲ ይባላል ስለዚህ እሱን እንዴት እንደምናገኘው ላሳያችሁ እዚህ ጋር ልምጣ let me bring my እንትን ይሄንን ላምጣው ወደዚህ እዚህ መጣችሁ ፓቲን ሰርች ታደርጋላችሁ PUTTY ብላችሁ ማለት ነው ፓቲ ስትሉ ፓቲን ኢንስቶል ለማድረግ ይታያችኋል እዚህ ጋር pati.org የሚላል ነፃ ነው ፓቲ ክሊክ ታደርጋላችሁ ከዛስ የምትፈልጉት ፓቲን ዳውንሎድ ለማድረግ ከሆነ ክሊክ ሂር የሚላል ክሊክ ታደርጋላችሁ እዚህ ጋር ከዛስ የምትፈልጉትን ፍሌቨር አሁን እናንተ ይለዋት እኔ የምፈልገው አክሰስ ማድረግ ነው ፓቲን 32 ቢት ላይ ካላችሁት ይሄው እቺን ክሊክ ታደርጋላችሁ ማለት ነው 32 ከሆነ 32 ቢት የእናንተ ኮምፒውተር 64 ከሆነ 64 ቢት እንዴት ነው ኮምፒውተራችሁ 64 ይሁን ወይንስ ደግሞ 32 እንደምታውቁት ብትሉ ኮምፒውተር ብላችሁ እዚህ ስታርት ላይ መታችሁ ጽፋችሁ ክሊክ ብታደርጉት ኮምፒውተራችሁ ምን አይነት ነው የሚለውን ሶሪ እዚህ ጋር ኮምፒውተር ልበለው ኮምፒውተር የሚለውን ትመጣላችሁ ዚስ ፒሲ የሚለው ላይ ራይት ክሊክ ፕሮፐርቲስ ታደርጉት ምን አይነት ፒሲ ነው ያላችሁ የሚለውን ይነግራችኋል ማለት ነው as you can see here የኔ 64 ቢት ነው የሚለው ስለዚህ 64ን መጣና ክሊክ አደርጋለሁ ዳውንሎድ ያደርጋል ተመልከቱ ዳውንሎድ አድርጎ ያስቀምጥላችኋል ተመልከቱ ዳውንሎድ ታደርጉታላችሁ ዳውንሎድ ስታደርጉት ምን ያደርጋል ይሄው እዚህ ጋር መጣልኝ ማለት ነው PTX ነች ይችን ዳውንሎድ ያደረጋችኋትን አንድ ቦታ ወስዳችሁ አንድ ፎልደር ላይ ታስቀምጧታላችሁ ይሄው ይሄንን እንዲታረጋላችሁ show in folder ትሉታላችሁ ከዛስ ይችን ከት ታረጓታላችሁ ከዛ የምትፈልጉበት ቦታ ወስዳችሁ ታስቀምጡታላችሁ እኔ ኦሬዲ ያስቀመጥኩት አለኝ ይሄው እዚህ ውስጥ አምጥቻ አስቀምጫታለሁ እቺ PTX ትላለች ዘይን ምን አረጋታለሁ ደብል ክሊክ አረጋታለሁ በደንብ ይሄንን ከዚህ በፊት የሰራሁትን ዲሊት ላድርገው ከዚህ በፊት የሰራሁትን ይሄ ዲሊት አደረኩት ተመልከቱ ከዛስ እዚህ ጋር መታችሁ ኮኔክሽን ወይም IP አድሬሱን ትጽፍና ከዛስ ሎድ ነው ወይም ኦፕን ነው የምትሉት ተመልከቱ ምን እንደማደርግ አሁን በደንብ አንደርስታንድ ታደርጉ ፈልጋለሁ እዚህ ጋር ልምጣ Azure ላይ ማለት ነው ሪሶርሴን ልምጣ ተመልከቱ ይሄንን ክሊክ ላድርገው ያ እዚህ ጋር ልምጣና ኦኬ እስኪ ቨርቹዋል ሪሶርሶች ምን ምንድናቸው አሁን ያለኝ ሪሶርስ ምን ይመስላል ብለው here you go ቨርቹዋል ኔትወርክ አለኝ የIOB VM የሚባል or ደግሞ where is the other one yeah here you go perfect come on why it's jumping there okay here you go እዚህ ጋር ነው ይሄ ቨርቹዋል ማሽኔ ነው ክሊክ አደርጋለሁ ይሄው ቨርቹዋል ማሽኔን በተመለከተ ተመልከቱ ይሄ ማለት ነው አሁን እዚህ ጋር ኮኔክት ላደርግ ነው የፈለኩት ዜን ምን ነው ኮኔክት ነው ይታያችኋል እዚህ ጋር ኮኔክት የምትል እቺን ኮኔክት አድርጌ በምን ሲለኝ በSSH ነው ኦኬ ይሄንን አደረኩኝ ከዛስ እዚህ ጋር የምታዩት ከሆነ SSH ምናምን ብሎ ያመጣልኛል ስለዚህ ዋናው ነው የምፈልገው የትኛው ነው ይችኛዋን ነው የምፈልገው ስለዚህ እቺን ኮፒ አደርጋታለሁ ወይንም ደግሞ እዚህ መታችሁ እቺን ኮፒ ቱ ክሊፕቦርድ ትሏታላችሁ ኮፒ ታደርጉና ፓቲ ላይ ትመጡና እዚህ ጋር መታችሁ ፔስት ታደርጉታላችሁ ከዚህ ውስጥ የምፈልገው ስሜን ዩዘር ኔሙንና IP አድሬሱን ብቻ ነው የምትሰጡት አያችሁት IP አድሬሱ ይሄ ነው ዩዘር ኔም ይሄ ነው ከዛስ ይሄንን ኦፕን ልበለው ተመልከቱ ኦፕን አልኩት ፓቲ ላይ መጣና ኮኔክት ላደርገው ነው ካሽ ያረግ ምናምን ይለኛል ስለዋለሁ ከዛስ ፓስወርድህን ንገረኛል do you remember ዩዘር ኔሙን ኦሬዲ ስላሳለፍኩለት ማለት ነው እዚህ ጋር መጥቼ ቴስት 1 2 3 4 5 6 7 8 9 አልኩት እንደዛ አደረኩት ኢንተር ለዋለሁ ይሄ መጀመሪያው ስቴፕ ነው ኦኬ እንደዛ አደረኩት ፐርፌክት ይሄ መጣልኝ አሁን ማንን አክሰስ እያደረኩ ነው ማለት ነው የኔን ቨርቹዋል ማሽኔን የሊነክስ ቨርቹዋል ማሽን አክሰስ እያደረኩ ነው ማለት ነው ዊንዶውስ በብዛት ዊንዶውስ ስለተጠቀማችሁ ይሄ ነገር ግልጽ ላይ ሆንላችሁ ይችላል ከዛ ይሄንን ለመጠቀም ኮዶች አሉ እዚህ ጋር ያሉ ኮዶችን ኤክስፕሌን እያደረኩላችሁ መጣለሁ ኦኬ እነዚህን ኮዶች ነው የምንጠቀመው የመጀመሪያው ነገር ምንድነው የምናደርገው sudo su የሚባል አለ ይሄ ምን ማለት ነው ወደ ኢንተርፌሱ ወደ ሊነክስ ኢንተርፌስ ለመግባት ከፈለኩኝ ምን እለዋለሁ sudo su ለውና ኢንተር ለዋለሁ እነዚህ ለነግራቸዋለሁ ኦኬ ጉድ ከዛ በኋላ ምን ማድረግ አለብኝ ይሄ ነገር any software ካለ አፕዴት የሚደረግ አፕዴት አድርገ any software ካለ ብዬ sudo apt አፕዴት ለዋለሁ ማለት ነው ኦኬ እቺኛዋን ነገር እንዴት ላድርግላችሁ እንዲታያችሁ ማለት ነው ኦኬ sudo ይሄንን ፔስት አደርጋለሁ ከዛስ ኢንተር ለዋለሁ ተመልከቱ አሁን ምን ያደረገልኝ ነው ማለት ነው ፔስት ለማድረግ ራይት ክሊክ ብቻ ነው የምታደርጉት ምን ያደረገ ነው any software ካለ የኔን ሊነክስ ማሽን አፕዴት ያደረገልኝ ነው ማለት ነው ፐርፌክት ተመልከቱ ይሄን አደረገልኝ ይሄን ልክ ሲጨርስ ምን አደርጋለሁ ዌብ ሰርቨር ለማድረግ ነው የምፈልገው አንድ ዌብሳይት ሰርች ዌብሳይትን ረን ለማድረግ ነው የምፈልገው ስለዚህ አፓችን እጭናለሁ አፓችን ለመጫን sudo apt install apache ብላችሁ ጽፋላችሁ ኦሬዲ እዚህ ጋር ስለጻፍኩት ኮፒ አደርጋለሁ ተመልከቱ አፓችን
ኢንስቶል ላደርግ ነው ማለት ነው። ከዛስ አር ዩ ሹር ዩ ዋንት ቱ ኢንስቶል ሲለኝ የስ ስለዋለሁ ኢንተር። ከዛስ ምን እያደረገልኝ ነው ማለት ነው? ናው አፓቼን ጫነልኝ ማለት ዌብ ሰርቨር ጫነልኝ ማለት ነው። ኦኬ ከዛ በኋላስ ምን አደርጋለሁ? አፓቼ ከተጫነ በኋላ አፓቼ ረን እያደረገ ነው ወይ ስታተሱ ምን ይመስላል? ምክንያቱም ዌብ ሰርቨሩ አፕ ካልሆነ ዌብሳይታችሁ መታየት አይችልም። ስለዚህ ዌብሳይት እንዲታይልኝ ከፈለኩኝ ምን አደርጋለሁ ማለት ነው? በደንብ ይሁ እዚህ ጋር ልምጣ። sudo system ctl status apache 2 የሚላልኝ ይሄንን ነገር መጥቼ ፔስት አደርጋለሁ ማለት ነው። አሁን ይሄ አፓቼ ወይንም ደግሞ ሊነክስ ማሽን የሚጠቀሙ ካምፓኒዎች ቢኖሩ እንደዚህ ነው ኮንፊገር የምታደርጉት ማለት ነው። አሁን ምን ይለኛል? አፓቼ ረን እያደረገ ነው አለኝ። ተመልከቱ አክቲቭ ነው ይለኛል። ረን እያደረገ ነው አለኝ። ጉድ ኮንትሮል እና ሲለዋለሁ ከዚህ ለመውጣት አሁን ረን እያደረገ ነው። ከዛስ ምን አደርጋለሁ? ኦኬ ዩ ኖ ዋት እስኪ ሎካል ሆስቱ ምን አለው በውስጡ ለማለት ምን ማለት ነው? ሳምፕል ምንድነው የሚያደርግላቸው? አፓቼን ስትጭኑ አውቶማቲካሊ ሳምፕል ዌብሳይት ሪሊዝ ያደርግላቸዋል። ሳምፕል ሳይት ማለት ነው። ኦኬ ሳምፕል ሳይት ወይም ደግሞ ሳምፕል ኤችቲኤምኤል ፔጅ ሪሊዝ ያደርግላቸዋል። ኦኬ አሁን ይሄንን ለማወቅ ምን ታደርጋላችሁ? ከርል ትሉታላችሁ curl ከዛ ሎካል ሆስት ብትሉት ምን ያደርጋል? የተሰራ ኤችቲኤምኤል ፔጅ አለ። ተመልከቱ ይሄን ኤችቲኤምኤል ፔጅ እንደዛ አድርጎ ይነግራቸዋል ማለት ነው። ይሄ ነው ኤችቲኤምኤል ፔጅ አለ። ስለዚህ ይሄንን ነው ላውንች ማደርግልህ እያለ እየነገረኝ ነው ማለት ነው። ጉድ እኔ ይሄንን አልፈልግም። የራሴን ኤችቲኤምኤል ፔጅ ሰርቼ ዌብሳይት ሰርቼ አክሰስ ማድረግ ነው የምፈልገው አልኩት። ተመልከቱ የራሴ ዌብሳይት አሁን እዚህ ጋር የሰራሁት አለ። ምንም ይላልኝ አባውት የሚባል አንድ ዌብሳይት ሰርች አለው። ተመልከቱ ምን አለው? ኤችቲኤምኤል አለው። እንደውም አብረን እየሰራ ነው እንምጣ። ተመልከቱ በደንብ እንድታዩት ማለት ነው። እዚህ ጋር ኤችቲኤምኤል አለኝ። ኬሪጋው ከዛስ እዚህ ጋር ልምጣና ሄድ የሚባል ይኖረኝ። በደንብ እዩ። እዚህ ጋር ታይትል ልስራለት። ዌብሳይት እየሰራው ነው ማለት ነው። ይሄን እንግዲህ ሬጉላር ኤችቲኤምኤል የተማራችሁ ሰዎች ታውቁታላችሁ። ይሄንን ልምጣና የአዮቢ ሳይት አልኩት። ይሄ ሄዲንጉ ነው። ከዛስ እዚህ ጋር መጥቼ ኢንተር ልበለው። እዚህ ጋር መጥቼ ቦዲ አልኩት። ኦኬ እዚህ ጋር መጥቼ h2 ልበለውና ዌልካም ቱ የአዮቢ አልኩት። እንደዚህ የሚባል አንድ ሳይት ሰራው። እስኪ ይሄንን ነገር ለየው የት እንዳለ ይሄው። እስኪ ዌብሳይትን ረላ አድርገውና ለየው። አባውት የሚባለውን ላውንች ባደርገው ይሄን ዌልካም ቱ የአዮቢ ልክ እንደዚህ አድርጎ ይሄ ሳይት እንዲመጣልኝ ነው የፈለኩት። ይሄ ሳይት የት ላይ እንዲጫን ነው የፈለኩት? እዚህ ላይ ማለት ነው። እዚህ ጋር ለመጫን አሁን ያለውን ሳይት አጥፍቼ ይሄንን መጫን አለብኝ። ሳይታችሁ ደግሞ የሚቀመጥበት ቦታ ደግሞ በደንብ እዩ። የሚቀመጥበት ቦታ ደግሞ var www html የሚባል ቦታ ነው ሊነክስ ላይ የሚቀመጠው። ስለዚህ ምን አደርጋለሁ? እዛ ቦታ መጀመሪያ ሄዳለሁ። ተመልከቱ እዚህ ቦታ ለመሄድ ምን አደርጋለሁ? cd ለዋለሁ change directory ማለት ነው። የት ሲለኝ var ልኩት። ከዛ ስላሽ አደርጋለሁ www html ላይ ሄድልኝ አልኩት። ሄሪጋው ሄደ። እስኪ ለየው ፋይል መኖርና ለመኖሩን ls ማለት ሊስት አድርግልኝ ማለት ነው። ማን የምትባል ፋይል አለች ይለኛል። index html የምትባል አለች አለኝ። እሷን ሪሙቭ አድርጋት ልበለው። rm አልኩት index.html አልኩት። index.htmlን አስወግድልኝ አልኩት። አሁን ls ብለው የለችም ይለኛል። የለም ምንም ነገር የለኝም። አሁን ሳይቴ ምንም ነገር የለውም። ስለዚህ ነው የፈለኩት ምንድነው ይሄንን yayobi.com የሚለውን ይሄንን welcome to yayobi የሚለውን አምጥቼ የት ጋር ነው መጨመር የምፈልገው? ራሴ ሳይት ላይ ነው መጨመር ፈለኩ ማለት ነው። ዜን ምን አደርጋለሁ? ናኖ ለዋለሁ ያው ሪሙቭ አድርጌዋለሁ። ተመልከቱ ካት ማለት ኢንሳይድ ያለውን ነገር ኢልኝ ማለት ነው። ናኖ ኢንዴክስ html ማለት ምን ማለት ነው? አዲስ ፍጠርልኝ ማለት ነው። ኦኬ ናኖ ኢንዴክስ html የሚባል አንድ ፍጠር ስለው ኢንተር ስለው መፍጠሪያ ዊንዶው ያመጣልኛል። ከዛስ ቅድም የሰራሁትን ዌብሳይት ይችን ኮፒ አደርጋትና የት ጋር ፔስት አደርጋታለሁ? እዚህ ጋር መጥቻ አያችኋት ዌብሳይት ሰራ ማለት ነው። ከዛስ ኤግዚት ለዋለሁ ኮንትሮል እና ኤክስ እንትነካላችሁ። ከዛ የስ ትሉታላችሁ። አሁን ይሄ ከባድ ነው የሚመስለው፣ ስታዩት ግን ቀላል ነው። አሁን እስኪ ls ልበለው። ያው ኢንዴክስ html ያለ እስኪ ኢንዴክስ html ከርል አድርገው ከርል index.html ከርል ሎካል ውስጥ ልበለው። ከርል ሎካል ብለው የሰራሁትን ኢንዴክስ html አያችኋት እንዴት እንደመጣች አለ። ይሄን ሰርተህ ጨርሰሃል አለኝ። ጉድ አሁን ይሄንን አክሰስ ማድረግ አለብኝ። በደንብ ይሄን ነገር አክሰስ ማድረግ አለብኝ። አክሰስ ለማድረግ ደግሞ ከውጭ ሆኖ አንድ ሰው ፐብሊክሊ አክሰስ እንዲያደርገው ሳይቴን ከፈለኩ ደግሞ ምን ማድረግ አለብኝ ማለት ነው። በደንብ እዚህ ጋር ልምጣ። ይሄንን አክሰስ ለማድረግ ወደ ኦቨርቪው መጣና በዚህ አይፒ አድሬስ ነው አክሰስ ማድረገው። ፐብሊክ አይፒ አድሬሱን አያችሁት አይደል? ኮፒ ላድርገውና እዚህ መጥቼ ፔስት ላድርገው። ኢንተር ብለው ምን ይለኛል? ኦኬ ረን ያደርጋል ግን መጨረሻ ላይ ኖ ዩ ካንት አክሰስ ይለኛል። ኦኬ ለምን ብትሉ በደንብ እዩ። ይሄንን ነገር ረን ያደርጋል። አክሰስ ማድረግ ነበረበት። ዌብሳይቴ ላውንች መደረግ ነበር። ይሄ ሳይት መታየት ነበረበት። ኦኬ አሁን አይታይም። ረን ያደርግ ቆይና ምን ይለኛል? ኦ ኖ ዊ ካንት አክሰስ ይለኛል። ለምንድን ነው ብትሉ
እዚህ ጋር ቅድም ፕሬዘንት ያደረገው ምን ይላል? this site cannot be reached ይለኛል። ለምንድን ነው ብትሉ እዚህ ጋር ፐብሊክ አይፒ ሴት ስላላደረኩለት ማለት ነው። ኦኬ ኤችቲቲፒ የሚባለውን ነገር አክሴፕት አድርግ ዩዘሩ አክሰስ ያደርግ ብዬ መንገር አለብኝ። ይሄ ኢንካሚንግ ትራፊኩን ሲመጣ ተቀበል ብዬ መንገር አለብኝ። ያንን አላደረኩትም። እንዴት ነው የማደርገው? I'll show you in the next video። ከዛ በኋላ ይሄን ዌብሳይት ልክ ይሄንን አይፒ አድሬስ ለእናንተ አሳያችኋለሁ። ሁላችሁም ይችን አይፒ አድሬስ ታይፕ ብታደርጉ የኔን ሳይት አክሰስ ማድረግ ትችላላችሁ ማለት ነው። that's how beautiful the website is and man ነው ስሙ virtual machine is. now let me stop